እንደምን ዋላችሁ? ደህና ዋላችሁ ወይ? ቲጂ ነኝ። ዛሬ ደግሞ እኔ በቤቴ እንዴት አድርጌ አዋዜ እንደምሰራ በጣም ቆንጆ በጣም ነው የሚጣፍጠው እንደዚህ አድርገን ስንሰራ ይህንን ነው ይዤ የመጣሁት። በመጀመሪያ ግን ሰብስክራይብ ላደረጋችሁ በጣም አመሰግናለሁ፣ እግዚአብሔር ይስጥልኝ። አሁን ደግሞ ወደ አሰራሩ እንሄዳለን። ለዚህ የሚያስፈልገኝ በርበሬ፣ ጅንጅብል፣ ነጭ ሽንኩርት፣ ኦሊቭ ኦይል፣ ሰናፍጭና ትንሽ ኮረሪማ። ዛሬ የምሰራው በቢራ ነው እና ሙቋ ነው የሚያስፈልገኝ። በጣም ቆንጆ ነው እንደዚህ አድርገን ስንሰራው የበለጠ ጣዕም እንዲኖረው ያደርገዋል። አሁን ሰናፍጩን እፈጨዋለሁ ማለት ነው። ለዚህም የሚያስፈልገኝ ሰናፍጭ 2 ማንኪያ ነው የምጠቀመው። ሰናፍጩን በርበሬው ላይ ስናደርገው አዋዜው የበለጠ ጣዕም እንዲኖረው እና ስንፍጥ እንዲያደርግ ያደርገዋል ማለት ነው። እንደዚህ አድርገን መጠቀም እንችላለን። በዚህ አይነት መንገድ ሞክሩት። ያው አልኮል መጠቀም የማይፈልግ ሰው ያው በሎሚ መጠቀም ይችላል፣ በቬኒጋር መጠቀም እንችላለን። አሁን ደግሞ ሰናፍጭ ፈጭቸዋለሁ፣ ያለሁት እነፈዋለሁ ማለት ነው። ያው አልኮሉ የምንጠቀመው ሞር ጣዕም እንዲኖረው ስለሚያደርግ ነው። አንዳንድ ሰው የማይፈልግ ሰው ካለ ግን ሎሚ ወይ ደግሞ ቬኔጋር መጠቀም ይችላል። አሁን እንደዚህ አድርገን ስነፋው ያው አንዳንዴ ያልተፈጨም ሊኖር ስለሚችል እሱ ይቀራል ማለት ነው። አሁን ደግሞ እንለውሰዋለን ማለት ነው። ትንሽ ደግሞ ኮረሪማ 1 የሾርባ ማንኪያ የሚያህል ጨምሬበታለሁ ያለሁት ማለት ነው። አሁን 5 ማንኪያ ጥልፋ ነው፣ 5 ማንኪያ በርበሬውን ሳህኑ ላይ አድርገዋለሁ ማለት ነው። በጣም ቆንጆ ነው፣ ሞክሩት። እንደዚህ አድርጋችሁ ሰናፍጩን አዋዜውን ስትሰሩ ትጠቀሙ፣ በጣም ጥሩ ነው የሚሆነው፣ ሞር ጣዕም እንዲኖረው ያደርገዋል። አሁን ነጭ ሽንኩርቱን እፈጨዋለሁ ማለት ነው። ነጭ ሽንኩርቱን ከበርበሬው ጋር ነው የማስገባው። አሁን ደግሞ ጅንጅብሉን እፈጨዋለሁ። እንደዚህ አድርገን ስንጠቀመው በጣም ቆንጆ ነው የሚሆነው። እኔ እንደዚህ አድርጌ ነው በቤቴ የምሰራው። ያው በሬስቶራንት ደረጃም እንደዚህ ነው የሚሰራው፣ ሬስቶራንት ውስጥ ማለት ነው። ሞር ጣዕም እንዲኖረው ሰናፍጩን ከበርበሬው ጋር ነው አንድ ላይ ነው የሚደረገው። አሁን ጅንጅብሉ ላይ ውሃ ነው የማደርግበት፣ ምክንያቱም ጅንጅብል ገመድ ክርክር ነገር ስላለው እሱ እንዳይገባ ማለት ነው። አጠለዋለሁ ማለት ነው። አንድ ላይ አላደርገውም፣ ጣዕሙን ብቻ ነው የምፈልገው። የጅንጅብሉን ጣዕም ብቻ ነው የምፈልገው። አሁን በሙቅ ውሃ አድርጌ እንደዚያ እያደረግኩት ነው ያለው። ጣዕሙ ሞር እንዲወጣ ነው ሙቅ ውሃ የምጠቀመው ያለሁት፣ ያለው ጣዕም ወደዛ እንዲሄድ ማለት ነው። አጠለዋለሁ ምክንያቱም ክር ነገር አለው ጅንጅብል ገመድ ገመድ ነገር ስላለው እሱ እንዳይገባ ማለት ነው። ነጭ ሽንኩርቱ ግን ምንም ችግር የለውም፣ አስገብቸዋለሁ አብሮ ይቦካል ማለት ነው። አሁን በሙቅ ውሃ አድርጌ በደንብ አድርጌ አማስለዋለሁ ማለት ነው። ያው እስከሚዋሃድልን ድረስ እንደዚህ አድርገን እናስቀምጠዋለን ማለት ነው። ያው ለ3 ቀን ለ4 ቀን ውጭ ብናስቀምጠው ሞር እንዲቦካ ያደርገዋል። ያው አሁን ግን ሙቀት ስላለ ውጭ ለማስቀመጥ ትንሽ እኛ ያለንበት አካባቢ ሙቀት ነው እና ፍሪጅ ላይ ግድ ማድረግ አለብን ማለት ነው። ወይ ደግሞ ቀዝቀዝ ያለ ቦታ ላይ ለ1 ለ2 ቀን እናስቀምጠዋለን ማለት ነው። አሁን እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው። አሁን የፈጨሁትን ጅንጅብል እንደዚህ አድርጌ ውሃውን ብቻ ነው የምጠቀመው። እንደዚህ አድርጌ አስገብቸዋለሁ ያለሁት ማለት ነው። አሁን ጣዕሙን ብቻ ነው የምጠቀምበት። አሁን እንደዚህ ሲሆን አዋዜው ስጋ ስንጠብስበት በጣም ቆንጆ ነው የሚሆነው ጣዕሙ ማለት ነው። በቃ የአዋዜም ጥብስ አድርገን እንደዚህ አድርገን መስራት እንችላለን። የአዋዜ ፍርፍርም እንደዚህ አድርገን መስራት እንችላለን። ለየት ያለ ነው ጣዕም የሚሆነው ማለት ነው። ሞክሩት፣ እንደዚህ አድርጋችሁ ትወዱታላችሁ። በዚህ አጋጣሚ ደግሞ አዲስ ቻናል የመጣችሁ ካላችሁ ከወደዳችሁት ላይክ ሰብስክራይብ አድርጉት።
ቤተሰቡኑ ያው እንደዚህ አድርጌ ውሻው ያለውት። አሁን ደግሞ ያው ያዘጋጀሁትን ቢራ ነው ወይንም መጠቀም እንችላለን። ያው አጋጣሚ ብዙ አልኮልነት የለውም አፕል የሚል ቢራ ነው የተጠቀምኩት። እንደዚህ አድርገን እናዋህደዋለን ማለት ነው። ሞር ጣም እንዲኖረው ያደርገዋል። ያው ሁሉም ሰው አንዳንድ ሰው አልኮል የማይፈልግ ሰው አለ፣ አንዳንድ ሰው ደግሞ ምንም ችግር የለውም። ያው ግን ጣም የሚኖረው እንደዚህ ሲሆን ነው ማለት ነው። ያው እንደየምርጫችን ይለያያል። በጣም አዋህደን በደንብ እስከሚደባለቅ ድረስ እናማስሏለን። እንደዚህ አድርገን ወዲያውም ሰርተንም መጠቀም እንችላለን ማለት ነው። አሁን ትንሽ ዘይት አደርግበታለሁ። ያው እንዲቆይ ማለት ነው እሱ ማለት ነው። አዋዜው እንዲቆይ አግዘዋል፣ እንዳይበላሽ ውስጡ ገብቶ በደንብ ይዋሃዳል ማለት ነው። ጫአምም ይኖረዋል። ኦሊቭ ኦይል ነው የምጠቀመው። እንደዚህ አድርጌ በደንብ አድርጌ አዋህደዋለሁ ማለት ነው። የሚያስፈልገውን ነገር ሁሉ ጨምረንበታል። ያው ጨው እንግዲህ ያው በርበሬው ላይ አዲስ በርበሬ ነው እና ጨው ስላለው ብዙ ጨው አልተጠቀምኩም። ጨው ማድረግ ከፈለጋችሁ ጨው ማድረግ ትችላላችሁ። እኔ ግን ያው ለጊዜው በርበሬው አዲስ ነው፣ ብዙ ጊዜ ሲቆየን ነው እንጂ እንደዛ የምንጠቀመው። ቀጠን እናደርገዋለን ማለት ነው። ያው ለአንድ ለሁለት ቀን ውጪ ብናስቀምጠው የበለጠ ይሆናል። ሙቀት ያለበት ቦታ ግን እንዳይበላሽ ሁልጊዜ ፍሪጅ ላይ ነው ማስቀመጥ ያለብን ማለት ነው። እንደዚህ አድርገን በምንፈልግበት ጊዜ አውጥተን መጠቀም እንችላለን። አዋዜ ይህንን ነው የሚመስለው። ያው እንደዚህ የምናየው የነጭ ሽንኩርት የተከተፈው እሱ ስላለ ነው። አሁን ትንሽ ደግሞ ሙቅ ውሃ ጨምሬበታለሁ ቀጠን እንዲል ማለት ነው። እንደዚህ አድርገን በቀላሉ በቤታችን አዋዜ መስራት እንችላለን። ቁርጥም ሲሆን ለጎረድ ጎረድም ልንጠቀምበት እንችላለን። እንደዚህ አድርገን የአዋዜ ጥብስ ስንሰራበት ጣዕሙ ለየት ያለ ነው የሚሆነው። ምክንያቱም ሰናፍጩ ከበርበሬው ጋር ሲደባለቅ የበለጠ ጣዕሙ እንዲኖር ያደርጋል፣ አብሮ ስለሚቆይ እዛ ላይ ማለት ነው። በእንደዚህ መንገድ ሞክሩ፣ ትወዱታላችሁ። አሁን ትንሽ ኦሊቭ ኦይል ጨምርበታለሁ። ሞር በደንብ እንዲቆይ ማለት ነው፣ እንዳይበላሽ ያደርገዋል። አሁን አዋዜያችን ደርሷል። አሁን ወደ ጠርሙሱ ገለብጠዋለሁ። በጣም ቆንጆ ነው። አሁን በዚህ ጥብስ ስንሰራ፣ የአዋዜ ጥብስ ስንሰራበት፣ ሌላም ነገርም ብናደርግበት በጣም ነው የሚጣፍጠው። ሞክሩት። ዛሬ ይዤላችሁ የመጣሁት ይህንን ነው። አሁን እንደዚህ አድርገን በስነስርዓት እጃችን ሳንነካ በማንኪያው ወደ ጠርሙሱ ላይ እንገለብጠዋለን። የደረቀ ጠርሙስ መሆን አለበት፣ ንጹህ መሆን አለበት። እቃ አጥቤ ያስቀመጥኩት ጠርሙስ አለ፣ አሁን እዚያ ላይ አደርገዋለሁ። ከዛ በነጋታው ሲቀዘቅዝ፣ በደንብ አድርጎ ሲቀዘቅዝ ፍሪጅ ላይ አስገባዋለሁ። አሁን ጠርሙሱ ላይ ገልብጫዋለሁ። ያለሁት ሁለት ጠርሙስ ላይ ነው የምጠቀመው ስለማይበቃኝ ማለት ነው። አሁን ነገ ፍሪጅ ላይ አስገባዋለሁ ሲቀዘቅዝ ማለት ነው። አሁን ጥሩ ሆኖልኛል ያለው። ከወደዳችሁት ላይክ ሰብስክራይብ አድርጉት። ትንሽ ደግሞ ከላይ ኦሊቭ ኦይል አረግበታለሁ። ያው
ጥሩ ሆኖ እንዲቆይ እንዳይበላሽ ማለት ነው። ሲያርገንም የምንጠቀመው ጣዕሙ ደግሞ ጥሩ ነው የሚሆነው። ሞክሩት፣ ትወዱታላችሁ። አሁን የቀረውን ደግሞ እዚህ ላይ ያደርገዋለሁ። ከታች ዘይት ያደረግኩት አንደኛውን ከላይ አንደኛውን ከታችን ያደረግ ከታች ሳረገው እንዳለ ከታች ጀምሮ ቅባቱ ራሱ ወደ ላይ ስለሚወጣ ጥሩ እንዲሆን ብዬ ነው እንደዛ ያደረግኩት። አይሆፕ ትወዱታላችሁ ብዬ ተስፋ አድርጋለሁ። ከወደዳችሁት ላይክ ሰብስክራይብ አድርጉት። በሌላ ቪዲዮ እስከምንገናኝ ድረስ በያለንበት እግዚአብሔር አምላክ ሰላሙንና ጤናውን ይስጠን። አሁን በደንብ አርጌ ክድና አርጌ ያስቀምጠዋለሁ። ያው ነገር ቀዝቀዝ ሲል ፍሪጅ ላይ አደርገዋለሁ። ቅዝቃዜ ቢሆን ግን 2-3 ቀን እናቆየው ነበር። ደህና ዋሉ።